ባጭሩ ይሄ ሾው እንተዋወቃለን እንተዋወቃለን ኮፒ ነው ያረግነው እንቅልፋውን አጣለ ሰነፍናት ኦ ሊቪርክ እሺ ሰው በተዋወቅን ቁጥር አሁን እዚህ ከመስከረም 16 አንቨርሰሪያችን 7ኛ ትርኢት እንደጣን እሺ ሰላም እንዴት ናችሁ እንኳን ደህና መጣችሁ ወደ leyu&mahi ቻናል ለማታውቁኝ እኔ ልዩ ይባላለሁ እኔ ማህሌት ይባላለሁ ብዙ ቪዲዮዎች አሉ ያላያችኋቸው ካሉ ሰውነሱኛቸው በደንብ እኛን ለማወቅ ፈልጋችሁ ቪዲዮቹን በደንብ ቼክ አረጋችሁ ከኛ ጋር በደንብ ተዋወቃላችሁ አሁን ምን ነው ረጋዋችሁ አንደስዋለ ማለት ከዚህ በፊት የሰራነው አንድ ቪዲዮ ነበር ሰው በጣም ወዶታል እና ያ ቪዲዮ ላይ ስለራሳችን ነበር እየጠየቀኝ ነበርው ገዛኔ ያው እኔ እንዲ የሆንኩበት እንዴት ነው እንደዛ ነበር ባሁኑ ግን እኔ ስለራሴ ጠይቃታለሁ እሷት መልስልኛለች እኔም ስለራሴ ጠይቃታለሁ ያው እሷት መልሳለች ባጭሩ ይሄ ሾው እንተዋወቃለን እንተዋወቃለን ኮፒ ነው ያረግነው ንግግር እንደማናናለ ከታ እንተዋወቃለን በ15 ደቂቃ ፓስታውቂ የለም ገተታ የለም ሙሉ ቪዲዮ ኢንጆይ ነው የምታረጉት በቃ ስለዚህ ወደ ቪዲዮአችን እንግባ ላይክ ሰብስክራይብ እና ማድረግ እንዳትረሱ እሺ እኔ ልጀምር እሳንት ጀምራለሁ እኔ ልጀምር እሺ እንውጣ ስትይ ሁሌ የሆነ ቦታ እንሂድ እንውጣ እንደዚህ እናርግ ስትይ ምንድነው ማለት አይ አይ ልጅ እንተኛ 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 ነው ምትዩ ከዛ ልክ እንደዛ ብለሽ እሺ ምን ልልብስ አይ አይ አንጣ አንጣ እሺ ምን ልልብስ ምን ልብስ እንጠለሳለን ግን ብርስ ብርኬት ነው የምናመጣው ቆይ እሺ እሺ ሱስታት እሺ ጸጉራችን እንደዚህ አይነት ወሬ ነው ማለት አንገራጋሪ አንቺ ነሽ በብዛት አዛማ ሐሳብ ማመጣ የሆነ ቦታ እንሂድ ምናምን ምናምን ይሉን ሐሳብ ማመጣው በብዛት ነኝ አንገራግራለች አሳምናታለሁ ሁሌ እንደምላው ይመጣል ማለት ስራ ሰርታ ማለት ለሞጣት እኔ ብዙ ጊዜ በትግል ነው ሞጣው እንቅልፋው ነው ሰነፍ ናት ኦ ሊቪርክ እሺ ከጥቅጥቅ ያክሽ ሁሌ ከቦርሳ የማይጠፋ ነገር አንድ ነገርም ላይ ይችላል ከቦርሳሽ የማይጠፋ ነገር ልጅቷ ሲጀመር ውስጥ እኔ 80 አመት አሮጊት ምናምን አለች በዋሊት ነው የምትንቀሳቀሰው ዋሊቷ ውስጥ ዋሊት አለሽ ሁሌ እጂ እንዲህ ታስገባ ዋሊት አለሽ አሃና ሁሌ አለሽ ኦኬ ኢትስ ኦኬ ችግር የለውም ቡኒ ኩል ውሃ ቻፕስቲክ አይጠፋም ሁለቱም አይጠፉ ነገሮች ናቸው እና ሌላ ቦርሳ ከሆነ ግን ፎቶ አይጠፋም የሮሚ ፎቶ የእናቷ ፎቶ አለች ጉድ ፎቶ ምናምን ነው የ80 አመት አሮጊት ብቻ አለ ውስጥ ትንሽ ዊርድ ወጣ ያለ ነገር ትይዛለሽ በቦርሳ ሌላ ነገር አትታጠቅም ግን ያው ለሰልፍ ዲፌንስ ምን ነገር አትታጠቅም በምን ጻተማም ነው እና ማትፈልጋሽ እዳጫለሽ ነው እሺ እሺ ከቲ እሺ እኔ ደግሞ በጣም ደጋግሜ የምናገረው ስቶሪ በቃ ሁሌ በሄድኩበት ቦታ ማሳሪ ላደረው ወቅም ኪ ጥያቄው ግን ጨርሰው ደስ ማለት አዲስ ሰው በተዋወቅን ቁጥር አሁን እዚህ ከመስከረም 16 አንቨርሰሪያችን 7ኛ ትርኢት እንደጣን በቃ ሁሌ ሁሌ ጆሮ እስኪደማ ድረስ በጣም ሰምቻለሁ። እሺ እንዳላውሮ አሁን ስለመታወቃችን እንደምታወሪ ሳወራ ሰደቸኝ ነው። በቃ እሺ ምን ተጠብቃለሁ? ጨርሽ ብቻ ነኝ ቪዲዮ እንይጃለሁ። እሺ ያው የቤተሰብ ፕሮግራም ላይ ምናምን ጠጅ ምናምን መጠጣቱ አይቀርም አንዳንዴ እስቲ ሞቅ ሲለኝ ምድሮ ማረግ እሺ ሳኪ ማለት አንድ ነገርም ሊሆን ይችላል አላየ መጠጣት ወድ መጠጣት እሺ ያው ጠጅ ማይወድ የለም ኢትዮጵያ እስከሆንኩ ድረስ ባህልሽን ለማማከን ነው እንጂ ኢትዮጵያዊነትን ለማፋፋም ጠጅ ወደ ምንም ብትሆን ሳታረግም ማታደርግ ነገር ግን ሻሽ ዛጣፍ ለሳላት ከር ይችላልች የትን ስማው ላልጠበበት ይችላል ግን ሻሽ ዛጣፍ አጥኛምና ሻሽ ይልም ይችላል ቢቀር ቢቀር ቀሚሷ ነው ዘረጠኛል ሻሽ ለምብላ ለጸጉሯ ያላት ቦታ ይላል ስነሳ ዩና እንዲ ስለ ጸጉሬኩ ማኔጅ ማለት ስለሚከብደኝ ነው ይገባኛል ግን ኮንሺየስ አይደለሽም በዛ ሰዓትና የጸጉርሽ ጉዳይ ግን ምንም አይነት ስቴት ውስጥ አፍሪጃት ብለሽ እንትን ስትወጊ ራሱ ሻሽ ማለት ዘርጃ እንግዲህ የሚያቀው ያቋጥ እሺ እንዴ ነው ይደክሽ አንቺሽ እሺ የወንድ ብሆን እና ነገ ጧት ስነሳ ወንድ ብሆን what do you think የምትመሪያ ማረገው ነገር እኔ ቀድሽ ምንድነው ቀድሽ
ሽን ንዘረ ጠቅነ ምን ተነጋገር ምን ጠይቅ ቤት ሰፊት የሚቀርብ ጥያቄ ነበር ተባባሉ ወንድ ቢሆንኩ ምን አረኩ ዴቪድ በጧት ተነሳ በቃ ነገ ወንድ ሆኜ ተነሳው የምታስብ ነገር ኖርማል ምን ማረግ ኖርማል አይደለም ይሄ ክሪስ ብራውን ክሊፕ ላይ አለ ብቻ ነው ያሳምስ ማረግ ያው I'm going to go to the house. እሺ ወይ ድራይ ምን አይነት ማለት አንሰሰል ብቻ ምን አይነት ወንድ ነው ማግባት ምፈልገው ስነግርሽ ማለት ወይስ ኤን ሚስተር ግን ላውጣው ላውጣው አው ተሰላፊ እንዳይበዛ ብለሽ እንዳይበዛ እኮ ብዬ እኔው ላይ ንስራ የሚበዛ እሺ ሊ ምትፈልገው እሷ ቤተሰቦቿ የሚፈልጉት አክቹሊ ተመሳሳይ ነገር ነው ግን ፋይናንሻሊ አስቴብል ሆነ physical appearance ነው የምትፈልገው አይደል? physical appearance everything እንዴት ነው ቤተሰብ የሚፈልገው ሳይሆን financial stability ነው ሁሉ እኮ ባህሪ ነው መጣለሽ ችግር የለም ሰዓት ፈጃል ግን እንግዲህ ጠይቀኛለች አንዴ ከቁመና ከሄድን ተንጣራታ መጣቅፎ መሆን አለበት ያው እሺ ከጥርሱ ማማር አለበት ስኪን ካለር ችግር የለባትም ጸጉሩ እንዲህ ጆንስ ተስከባሉ ጫይሉ ነው በደንብ የገለጽኩ ነው ሽታ በጣም ቫሉ የምትሰጠው ነገር ነው ለጠረን በጣም ትልቅ ቦታ ነው ያላት ለምን እንጀራ አይመስልም ጥሩ ከሸተተ ብላንድ ነው የምትሆነ ፍሬንድ ባፍጫው ድራኒ አለ ከውጪ እንደዛ ነው አለባበስ ንጽህናውን ከተጠበቀ አውትፊት ላይ ብዙም የተተለተለ ምናምን ኖርማል ናት የሆነ ወጣ ያለ ምትፈልጋት የላትም ከዛ በዘለለ ደግሞ ወደ ባህሪ ስንመጣ ባህሪ ወደ ባህሪ ስንመጣ ደግሞ እንትን ችግር አለባት ይሄ ማለት ኦርጋናይዝድ ያልሆነ ሰው እንትን አይደለ ይሄ ኦርጋናይዝ ስላችሁ ይሄ ዲስኦርደር ያለበት ሰው ይሆን ተመርጣለች ማለት አሜራማን አም ሶሪ ግን አካውንት በደንብ ስርዓት የሚሰትር በከለር ልብሱ ራሱ በከለር ቢቀመጥ ኦርጋናይዝድ ሆነ ሰው ነው የምትወደው በእውነት እና በጣም በሰዓቱ የሚገኝ የሚፈልገው ነው የሚያቀ ይሄ ደውሎ እንዲ የሚወላውል ሳይሆን እንዲ ነው የለም በቃ አባቱ ቸገረው በጣም ያረቀቀ ግን በቃ እንዲ ነው ብሎ ሁሉም ነገር የሚነግራት ከሷ ይፈትሞ ይጠብቅ አይነት ወንድ ኮንትሮል ፍሪክ ስለሆነች ኦርጋናይዝድ ሆነ በቃ ታደጅ በቃ ከዛ ደግሞ ወደ ትንዩት ወደ ባክግራውንድ ስለታሙ ይበቃል እሱ እንደሞ ታውቃት ነው ኩግዲ ምንም ማጓጓይ ነገር በህይወት ይላል ምንም ማጓጓይ ነገር ምንድነው ጥራሽ ማጓጓለት ነገር ድርጊት ነው ምንም በዩ ካታጎራይዝ ማድረግ ይከብዳል ግን በቃ እንዲ ሰው ሲያወራ ምንም በቃ ማጓጓይ ነገር there's a lot ግን አልወጣልኝ ምንም አላ አያቻለ ጀመር ነው አይደለም አያቻለና any kind of እንቅስቃሴ ቢቻል ባታረዩት መርጫለሽ ምንም መውጣት የሚባለው ነገር እንቅስቃሴ አጓጓሽም እንቅስቃሴ እኔ ዳንስ ነው እንቅስቃሴቹ ዳንስ ነው ዳንስ ከዳንስ ከለለም እንጂ አይደለም በቃ ካልጋሽ አንዳንቺ ፍቃድ ቢሆን ሽንት ቤት እንዳረጋለ እጂ ማርያም አረ አይ እሺ ተበርና ማለት ነው በቃ ዘምግብ ይሆነሽ መታወጣልሽ ቆንጆ ሰራተኛ ባልሙያ ተከታተል እንዳ በፍጹም እንደዛ አይደለም ሻዋ አልጋ ፊልም ሽንት ቤት በቃ እንደ እንቅስቃሴ አትወጂ ማለት አዎ በቃ ግለት ነገርሽ ምን ስፖርት አንቺ ነገርጽ እንቅስቃሴ እኔ በጣም ከመወዳቸው ሰዎች ጋር ጊዜ ማሳለፍ ከወዳለሁ እንውጣ ሳይሆን ግን ቤት ውስጥ እናሳለፍ ከወዳለሁ ነው እንጂ እኮ ቤት ውስጥ ምን አልቀመጥ ከመጥሽ ኮስ ተናግዳለሁ አልቀመጥ ማቱ ወንጌል ሌላ ይኖራል ካማን ፈልግ አለዘ ተጋደልናት ይሄ ዩቲዩብ ይቀራል እናንቺ ኮዲንግ ነው አደጋል ታረል ምን አለ ማቱ ወንጌል ነገር እንዳት ወሬበረሱ ቸገረ ለምን ጓደኛ አታቀኝም ለማንኛው እኔ ግን ብዙ
ልበለው ምንድነው አይደለም አይደለም ማይክ አለኩ ይሰማል ይላል ባፌን ያልኩ እሺ አለኩ ግን አልመጣለኝ ሲመጣልሽ በመሃል እንግዲህ መልሽልኝ እስከዛ ሌላ ጥያቄ ልጠይቅሽ ሁሌ በጭቅጭቅ መታስደርጊ ነገር መውጣት አለ ግን ሌላ በቃ ሁሌ ወይኔ ማሂ በእናትሽ እንደዛልኝ ሜካፕ መቀባት አይ አም ዘ ሜካፕ አርቲስት አርቲስትነቱን ተውትና ካልቻለሽ ብራሽ አርጋኛለሽ ቤቲ ቴሬዛ ካልሽሽ ታዲያ ሜካፕ ለዳጭ ከጉዳይ ነው እና ተቀባልኝም ስንወጣና በስነ ስርዓት ኩስተር ብላ ሜካፕ ተቀብተውና ቅይርለትኩ ወይ ምንም ያረለ ነው ኩስተር ብላ ሌላ ሴት እኮ መሰለ አረ አይደል እንደዚህ ነው ናሽዋል ፊት እንደዚህ ነው እውነት ነው ፊልተር ያለ ለምን ሜካፕ እንደምንቀባው አላውቅም ግን እንደ ካሜራማን እሺ እኔ ነኝ ታይቀሽ ያ እንት ይሆነ ለምሳሌ አንቺ ወይ ከማትግባቢው ሰው ጋር እኔ ማቀው ግን አንቺ አንሳ አታቂው ደርሴ ይሆነ ስብቻ አንሳ ደስ ብሎኛል ደብሮኛል እንዴት ነው ከፊቴ የምታነብዩ ምን ሳረግም ከባድ ጥያቄ ነው ግን ፌክ ሰው ነኝ ያልኩኝ ሳይሆን ግን አንዳንዴ ወዲያው ሪያክት ማድረግ ማትችበት ሰው ይኖራል ስልክ ትጠቀሚያለሽ እና ኮምፕሊት ኢግኖር ችግር የለብሽም ሲጀመር አንቺ ኢግኖር ለማድረግ ችግር የለብሽም ሊሚታ ሚዛይነት አይነት ሰው አይደለችም ሆነስሊ ግን ታጋፍጠኛለች ሙሉ ለሙሉ እኔ ታጋፍጠኛለች ዩ ኖ አም ሼማ ለዛ እኔ ወጣዋለሁ በቃ እኔ ከሄድኩኝ እኔ ነው ወጣያን ሰው ኮምፕሊትሊ ኢግኖር ነው ምታረገው ጉዳይ አይደለም ለዛ ፊቷን በጣም ኦቪየስ ነው ካልተመቻቻት ይውር ምንም አረቃቻ ታስብ ካሉ ደረሳችሁም ከወደዳችሁም ያቆጣላችሁ ደቆስ አታስብ እኔ የሆነ ቦታ አገልግሎት ተጠቅሜ አልወደድኩትም እንዴት ነው አክት ማረገው ምንድነው ሪስፖንድ የሚሆነው ምንም አይነት አገልግሎት ነው ለምሳሌ ጸጉር ቤት ምግብ ቤት አ እሺ ምግብ ቤት እንዴት ነው ወደድሽው ማለት ነው እሺ ቆጮ ታጋነ መዱድ እንደዛ ነው ለይገር እኔ ነገራለሁ አንቺ ትናገራለሽ ነገር ባለፈው ሰደበችኝ ልዩ በጣም ባለጌ ሰው ቺፕስ እየበላ ከስግደት እየተመለስን ነው በጣም ርቦኛልና ቺፕሱ ቀዝቅዟል ቀርሼ ነው እኔ ቺፕስ እንገዛውና እናት ብለን ጠርተናት ልቅመስ ብዬ ቀምሻልና ቀዝቅዟል እዛ ስትመጣ ሴትዮ እየሄድን ነው አትገዙም ስትለን ውይ ቀዝቅዟል አረ ምናምን እሺ እያለች ነው እኔ ውይ ቀዝቅዟል ብዬ ዞላርልም እኮ ቀዝቅዟል ኢማጂን እንግዲህ ቀሚሳለ እንወጣላለ ኦልሬዲ አለፉ የሆነ ሰጠ ቀዝቅዟል መቼ ነች እና አንደኛ ስብሳቸውን በልታለች አንድ ፍሬ ነው ምንም ይሁን በልተሻል ለዛ ቆመሽ አይ ስለቀዘቀዘ ነው ማልገዘው ብሎ መሄድ ማን ገደለ ቀዝቅዟል ከማን እሺ ይምጭሻ ጥያቄ አይ ቲንክ ይምጫ ነው ያዘጋጀሁት ምንም ደግሻ እሺ አንቺ ደግሽ ምን አይነት ማለት ይሄ ምን አይነት አክት ነው ማሳየው የሆነ ቦታ እንተባብለን በጣም ኤክሳይትድ ሱ ኤክሳይትድ ስትሆኚ አይ ኖ አይ አም ኦልዌይስ ኤነርጂቲክ ና ኤክሳይትድ ላይ ሁሌ በጣም በቃ ምፈልገው ቦታ ወይ ምን ፈልገው ሰው ምናምን ያለበት ቦታ እሺ መጀመሪያ አሁን የምትሄድበትን ቦታ መታሳውቀኝ መጀመሪያ በስልክ ከሆነ እሞታለሁ ፈረጣለሁ እንጂ አታወራልኝም ወይ ኔ በቃ ወይ አራለ በጣ ግን አታወራልኝም የለም እና እኔ ቆርጠኛለሁ ለሰዓት ከዛ ቤት መጣች ያው ካልያኒ ደም ሶ ሜድ ካለብን ትዘላለች ለሆል ታይም ስክኑ ታረስ ይዘላለች ነው አርስ ኩክ ነው ከይት በጣም ኤክሳይትድ ብትሆነ ወይ ኤነርጂቲክ ነው አሁን ነው የምትዘለው ከዛ በዘለለ ደግሞ በቃ she can't stop smiling ከዛ ደግሞ ምንድነው ችግሯ ሴናሪዎች በጣም ቀድማት ጨርሷል ጀምረስ አሁን ስንዲ እንዲቢዮንስ እኔ ለብሽ እስክጨርስ በቃ ብዙ ነገር ታጣጥረ ምንም አይነት ሴናሪዮ ቢመጣ you know how to act በቃ we know how to act በብዙ ነገር ፋሳይታ ይችላልመነታ ለጂ ጨርስ ስቆጣ በቃ እንዲቢዮንስ እንደዚህ ስንዲ እንደዚህ ባጋጠመንስ ወይኔ እንደዚህ ቢኖር ወይኔ ቆይ እንደዚህ ማካለ እንደዚህ በቃ ያለ ላማ ተገስታ ጥጃውል ተጣጋን ተሰረ እንደሚባለው ማለት ነው ሄዳለች ብዙ መንገዳ እኔ ደግሞ እኔ ጥያቄ ስጠይቅሽ እንትን ቢሆንስ እኔ በጣም ስከፋ እንዴት ነው አክቴም የሚሆነው ስደሰትም እንዴት ነው በማን ተከፋሽ ወይስ በምድር ተከፋሽ በቃ ማለት እሺ ኤክስፔክት ያደረኩት ነገር ዲሳፖይንት አረገኝ እንዴት ነው መከፋው
እና ያልጠበኩት ነገር ሲፈጠርም እንዴት ነው መደሰታ ገብ እሺ አሁን ከዚህ እንቀጥልሽ ማለት በጣም ኤክስፔክት አድርገው ዲሳፖይንት አረገኝ አንዳንዴ ደግሞ ጭራሽ ያልጠበኩት ነገር በመልካም ሆኖ ተፈጠረው ትውስት ስደሰትና ሳዘን እንዴት ነው አክት ማረከው ለተመርካቾቻችን ፐርፎርም አርግልን እባክሽ እሺ አይ ሲከፋሽ እንኳን እንት ነው ይሄ ዝም ነው የምትይዋ ተናጋሪ ሰው አይደለሽ ተናጋሪ አይደለሽ ዝም ነው አንቺ ፐርፌክት ባላንስ ለልክል ብስም አሁን ደው በጣም በጣም ማለት አትናገርም ዝም ነው በቃ መሸሸት መሸሽ ነው እመርጣለሁ አትናገርና ሲከፋት በቃ ኢግኖር ስልክ አታነሳም ቴክስት አትመልስም ኦንላይን አላይሽም ኦንላይን አትገቢም በቃ ወይ ደሞ ይሄ ስታተስሽን ታጠፊዋለሽ አ እና አክት የለሽም ይለ እንዲሳሽ ትንሽ አረ ልክለኛ ልክለኝ አይ ቲ ፖይንት ልክለኝ እሺ ስደስ እሺ አለው ያው ካሜራ ፊት ማይወራ ነገር ግን አለው celebration kind of thing okay. along the lines of like that I see a face no make maragon no okay she does this ይበቃል ይበቃናል ነበርኝ በርግጥ እሺ ታይ ያው ፌራ ይሆንም ብለሽ ነው አ ፌራ ይሆንም ችግር አይ መጨረሻ እሺ ብታይቅልሽ ሳስቀይስ እንዴት ነው ማስቀይሰው እና ብለሽ ሌላ ወሬ ታመጫለሽ አረ ምን የሚሰራው ነገር ስፓይዛዊ ታለንት ይል እት ብዙ ሰዎች ከማይገኝ ተስጦ ነው ሁሉም ሰው ላይ ስለሚሰራው ማስቀይሳለሁ ሄዳለች ወይሳ እቤት ከሆነ ተሽቲጀሽ አ አ እሺ ከደም ዲግሪ እሺ ማጓጓይ ነገር ማጓጓይ ማጓጓሽ እንማላ ቆምለት ለመናገር ካካውክሽ ተነክረው ሶሪ ላይ ኢንዌስ ግን ኦፍ ካሜራ ጫርሳለን ጥሩ ተጃጅበናል ምንም እንደማን ተዋወቅ ነገር ጽዩናል ለኔ በራሴ ነው ለቆምስ ማንቺ ራስሽ አታይሽ እስከለ አደረ ታራሽ ማታ ካራስ ከጊዜ ማሳለፍ ያለብኝ ተረዶ ከዚህ ለማንኛውም እንግዲህ I don't know I hope you enjoyed the video you enjoyed the video ትንሽ ቪዲዮችን ቀያር ለማድረግ ነው የሚሰራ ነው አዎ ከወደዳችሁት ቀጥሉበት በሉ yeah like subscribe comment ማድረግ እንዳትረሱ እንዛሳብት እንዲላመሻት ለስስ ማለት ትክክል ዲላና እናመሰግናለን ኮሜንት ላይ በጣም አይዲያ በመስጠት ሰፖርት ያደረጋችሁ ላላችሁ ሰዎች በጣም እናመሰግናለን እንወዳችሁ thank you በጣም እየሰራ ነው እና ዞኖት ዱት ተዛለኝ ነገር አለ አበቃ ተሻለ እሺ ለሁሉ ወዳጆቻችን